ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬ ደግሞ የግሬድ 10 ዩኒት 6 በስፋት እናወራለን። ቻናሉን ሰብስክራይብ፣ ሼር፣ ላይክ ማድረጋችሁ እንዳትረሱ። በስክሪን ላይ እንደምትመለከቱት ዩኒት 6 ፖስት ወርልድ ዋር the second global development the formation of United Nations of Organization ይላል። It was founded after conference held at different time and place. የተመሰረተው በጣም ብዙ ቦታና ጊዜ ኮንፈረንስ ከተካሄደ በኋላ ነው። ዩናይትድ ኔሽንስ ኦፍ ኦርጋናይዜሽን ማለት ነው። In August 1942 President Roosevelt of United States and Prime Ministers of Britain Winston Churchill held conference at the Canada and Canada Atlantic Charter. በ1942 ኦገስት ላይ የአሜሪካ ፕሬዚዳንት ፍራንክሊን ሩዝቬልት የብሪቲሹ ፕራይም ሚኒስትር ዊንስተን ቸርችል ካናዳ ላይ ኮንፈረንስ ካካሄዱ በኋላ የአትላንቲክ ቻርተርን ዲክሌር አደረጉ የማወጁ ማለት ነው። This leads to the foundations of United Nations Organization. ይህ ደግሞ የዩናይትድ ኔሽንስ ኦፍ ኦርጋናይዜሽን እንዲመሰረት አደረገው። On January 1942, 26 allied powers met in Washington and accepted Atlantic Charter. ስለዚህም በ1942 ጃንዋሪ ላይ 26 አላይድ ፓወርስ በዋሽንግተን ተገናኝተው አትላንቲክ ቻርተሩን አጸደቁ ወይም ተቀበሉ። በጦርነቱ ወቅት ግን ሁለት የሆኑ ኃይሎች ነበሩ። የመጀመሪያው አላይድ ፓወርስን፣ ሁለተኛው ደግሞ አክሲስ ፓወር ይባላል። ይህ ተጨማሪ ሀሳብ ነው። አላይድ ፓወርስ ምንላቸው ፍራንስ፣ ግሬት ብሪቴን፣ ዩኤስ፣ ሶቪየት ዩኒየን ኦፍ ራሽያ ሲሆን አክሲስ ኦፍ ፓወር ምንላቸው ጀርመኒ፣ ጃፓን፣ ኢታሊ ናቸውና የአንደኛው ዓለም ጦርነት ላይ ሴንትራል ፓወር ጀርመኒ፣ አውስትራሊያ፣ ሃንጋሪ እና ቱርኪን የሚይዝ ሲሆን በሁለተኛው ዓለም ጦርነት ደግሞ ጀርመኒ፣ ኢታሊ፣ ጃፓን እና እነዚህ ሀገራቶች ከአላይድ ፓወርስ ጋር ጥላቻና ኦፖዚሽን ነበረባቸው ማለት ነው። ሊግ ኦፍ ኔሽንስ በ1911 የተመሰረተ ኢንተርናሽናል ኦርጋናይዜሽን ሲሆን ሄድኳርተሩም ደግሞ ጄኔቫ ላይ ስዊዘርላንድ ሲሆን በአንደኛው ዓለም ጦርነት ላይ ፎረም አዘጋጅቶ ችግሮችን ለመቅረፍ ሲሰራ የነበረ ድርጅት ነበረ ማለት ነው። በ1943 in 1943 China, Russia, British, USA met at Moscow to set up the international organization to replace League of Nations. በ1943 ቻይና፣ ራሽያ፣ ብሪቴን፣ ዩኤስኤ ሞስኮ በመገኘት ኢንተርናሽናል ኦርጋናይዜሽን በመመስረት ሊግ ኦፍ ኔሽንን በዩናይትድ ኔሽንስ ኦፍ ኦርጋናይዜሽን ተክተዋል ማለት ነው። ከዛም በመቀጠል በቢትዊን ኦገስት አፕ ቱ ኖቬምበር 1944 ኮንፈረንስ ኦፍ ዴሊጌትስ from allied countries met at Dumbarton Oaks near Washington to implement the Moscow Declaration of 1943. በ1944 ከኦገስት እስከ ኖቬምበር ድረስ አላይድ ፓወርስ በዋሽንግተን አቅራቢያ በሚገኘው በዳምበርተን ኦክስ በመገኘት የሞስኮውን ዲክላሬሽን 1943ቱን ዲክላሬሽን አጽድቀዋል ማለት ነው። In June 1945, at San Francisco, the representatives of 50 nations approved the Charter of UNO. በጃንዋሪ 1945 ሳን ፍራንሲስኮ ውስጥ ወደ 50 ተወካይ ሀገራቶች በመገኘት የዩናይትድ ኔሽንስ ኦፍ ኦርጋናይዜሽንን አጽድቀዋል። የዩናይትድ ኔሽንስ ኦርጋናይዜሽን was formally set up on April 25, 1945. ዩናይትድ ኔሽንስ ኦርጋናይዜሽን በይፋ በ1945 ኤፕሪል 25 ላይ ተመስርቷል ማለት ነው። So, the goals of United Nations of Organization የተባበሩት መንግስታት ድርጅት የራሱ የሆኑ ግቦች ነበሩት። ማለት ሊያደርጋቸው የሚፈልጋቸው ሊደርስባቸው የሚፈልጉ ግቦች ነበሩት። የመጀመሪያው to maintain peace and security ነው፣ ሰላምና ደህንነትን የማስጠበቅ። ሁለተኛው to suppress the acts of aggressors and remove threats ጠባጫሪዎችን በመቀነስ ጦርነትን የማጥፋት እቅድም ነበረው። እንዲሁም ደግሞ encourage international cooperations in solving economic, social and humanitarian problems የኢኮኖሚ፣ ማህበረሰባዊ፣ ባህላዊ፣ ሰዋዊ ችግሮችን የሚደግፉ ዓለም አቀፋት ድርጅቶችን ያበረታታ ነበር። develop friendly relations among nations በህዝቦች መካከልም ጥሩ ግንኙነትን የመፍጠር ትልቅም ግብ ነበረው። promote respect for human rights in respect of race, language and religion
በዘር በቋንቋና በሃይማኖት በማክበር የሰዎችን መብትን ያቀነቅን ነበረ ማለት ነው። So United Nations of Organization የራሱ የሆነ አወቃቀር ወይም ስትራክቸር አሉት። The United consists 6 organs set up to perform various tasks. የተለያዩ ስራዎችን በተቀናጀ ሁኔታ ለማሳለጥ 6 የሆኑ አባላት ኦርጋኖች አሉት፣ አካሎች አሉት። 6 ናቸው። የመጀመሪያው ጀነራል አሴምብሊ ሲባል ጠቅላላ ጉባኤ ይሆናል። ሴኩሪቲ ካውንስል የደህንነት ምክር ቤቱ ነው። በሴክሬታሪያት የጽህፈት ቤቱን። በአራተኛ ደረጃ ኢንተርናሽናል ኮርትስ ኦፍ ጀስቲስ ዓለም አቀፉ የፍትህ ፍርድ ቤት ነው። ኢኮኖሚክ ሶሻል ካውንስል ደግሞ የኢኮኖሚ የማህበራዊ ምክር ቤት ነው። ትረስትሺፕ ካውንስል ደግሞ ባላደራነት ምክር ቤት ተብሎ ይጠራሉ ማለት ነው። ስለዚህ መጀመሪያ የጠቅላላ ጉባኤ ወይም ጀነራል አሴምብሊ ምንድን ነው? የጀነራል አሴምብሊ ሜድስ አፕ ኦፍ ዘ ሪፕሬዘንታቲቭስ ኦፍ ዩኤን ሜምበርስ ካንትሪ የተመሰረተው በዩናይትድ ኔሽንስ አባላት ሀገራት ተወካዮች ነው። regardless of their size each members have one vote ባላቸው የድምጽ መጠን እያንዳንዱ አባል አንዳንድ ድምጽ አለው ማለት ነው። however they can send up to 5 delegates to its meeting በስብሰባዎች ግን 5 ሰዎችን ወክለው መላክ ይችላሉ። meeting once annually but at a time of crisis the additional meeting can be called በአመት አንድ ጊዜ የሚገናኙ ሲሆን ነገር ግን በችግሮች ወይም በክራይሲስ ወቅት ተጨማሪ ስብሰባንም የመጥራት መብት ይኖረዋል። The main chief duties of General Assembly ዋና ትልቁ የጀነራል አሴምብሊ ተግባር ምንድነው ስንል የመጀመሪያው admissions of new members የመጀመሪያው የሚቀጠሩ አዳዲስ አባላትን የሚቀጥረው የጀነራል አሴምብሊ ሲሆን ሁለተኛው ደግሞ expulsions of members ማለት አባላትን የማባረርን ስልጣን የነበረው ጀነራል አሴምብሊ ነው ማለት ነው። the supervisions of በጀትን መቆጣጠርም ስልጣን አለው። እንዲሁም the appointment of UN secretary የዩናይትድ ኔሽን ሴክሬታሪ የምንላቸውን ጽህፈት ቤቶችን የመሾም ኃላፊነት ያለው ጀነራል አሴምብሊ ነው። and to maintain maintenance of peace and security ሰላምና ደህንነትን ማስጠበቅ ትልቁ ስራው ነው። ሁለተኛ ደረጃ ያለው ደግሞ ሴኩሪቲ ካውንስል ይባላል። ሴኩሪቲ ካውንስል የደህንነቱ ምክር ቤት ሲሆን አንደኛ ስራው ሜንቴናንስ ኦፍ ፒስ ኤንድ ሴኩሪቲ ነው፣ ሰላምና ደህንነትን ማስጠበቅ። በሁለተኛ ደረጃ ኢንቨስቲጌቲንግ ዲስፒዩት ቢትዊን ኔሽንስ በሀገራቶች መካከል ያለን ጠብን ማጥናትና መመርመርም አለበት። recommended mechanisms for settling dispute to general assembly ጠቦችን ለማርገብ ሰላም ማስፈኛ መንገዶችን ለጠቅላላ ጉባኤ ሐሳብ ማቅረብና መምከርንም ይጠበቅበታል። it has a five permanent members that are France, Russia, Britain, America and China በውስጡ 5 ቋሚ አባላቶች ይኖሩታል። እነሱም ፍራንስ፣ ራሽያ፣ ብሪቴን፣ አሜሪካን፣ ቻይና ናቸው። ቋሚ አባላት የምንላቸው የራሳቸው የሆነ ኃይል አላቸው። ከኃይሎቻቸው መካከል የመጀመሪያው they have a veto power ማለት ድምጽን በድምጽ የመሻር የማገድ ያለ መስማማት መብት ማለት ነው። the second one is have a military staff committee ወታደራዊ አባል ኮሚቴ አላቸው። እንዲሁም ደግሞ they have a power to mobilize armed forces under UN control በዩናይትድ እንዲሁም የታጠቀውን ኃይል በዩናይትድ ኔሽን ኮንትሮል አማካኝነት የማንቀሳቀስ ስልጣን ወይም ደግሞ ኃይል አላቸው። in general they are the leading organs of the UN በአጠቃላይ እነሱ የዩናይትድ ኔሽንስ ዋና መሪዎች ናቸው። 5 ሜምበርስ ማለት ናቸው። the number of non-permanent members which were elected by General Assembly for 2 years were originally 6 but later grew to 10 and then 50 በመጀመሪያ ከቋሚ አባላት ውጪ በጀነራል አሴምብሊ ለ2 አመት የተመረጡት ሰዎቹ 6 ነበሩ ሜምበር ሀገራቶች ማለት ነው። ነገር ግን ከዛ በኋላ የቆየ ወደ 10 ከዛም ደግሞ ወደ 15 እያደጉ መጥተዋል ማለት ነው። በሶስተኛ ደረጃ የምንመለከተው the secretariat general ወይም ጠቅላላ ጽህፈት ቤት ሲሆን መጀመሪያ it is mainly as administrative body ልክ እንደ ዋና አስተዳደር
ይታያል። ሌላው ደግሞ it's composed of secretary generals and numerous staff የተዋቀረው ከጽህፈት ቤቱና ከአባላቱ ወይም ስታፉ ነው ማለት ነው። ኦኬ its headquarters sits in New York የተቀመጠው መቀመጫው ደግሞ ኒውዮርክ ሲሆን appointed to serve for the terms of 5 years after recommending by Security Council በደህንነት ምክር ቤቱ ለ5 ዓመታት እንዲሰራ ይሆናል። It draws its 15,000 workers from various member nations ከተለያዩ ህዝቦች 15000 ሰራተኞችን ማስገባት ይችላል። Its responsibility is to draw up annual budget, direct funds for the specialized agencies በጀትን ማስገባት ፈንድን ማዘዝ የነሱ ስራ ነው። የሴክሬታሪ ጀነራልስ ኦፍ ዩኤን የምንላቸው በሰንጠረዥ ውስጥ የስራ ዘመናቸውን የተወለዱበትንና ስማቸውን ዘርዝሯል። የመጀመሪያው ትራይ ጊቭሊ ኖርዌይ የተወለደ ሰው ሲሆን በ1949 እስከ 52 ድረስ ሰርቷል። ዳግ ሃመርስክጆልድ ስዊድን በ1953 እስከ 1961 ሰርተዋል። ዩታንት ባርማ 1961 እስከ 1970 ካርል ዋልዲችም ኦስትሪያ በ1971 እስከ 1980 ጃቬር ፔሬስ ዲ ኩሌር ፔሩ በ1981 እስከ 1990 ቢትሮስ ጋሊ ኢጅፕት ነው በ1991 እስከ 96 ኮፊ ሃናን ጋና 97 እስከ 2006 ድረስ ባንኪሙን ደግሞ ሳውዝ ኮሪያ 2007 እስከ 2016 የሰሩ ናቸው ማለት ነው። አራተኛው ኦርጋን ዘ ኢንተርናሽናል ኮርት ኦፍ ጀስቲስ ነው። ዓለም አቀፍ የፍትህ ፍርድ ቤት ይባላል። the court sits at Hague in the Netherlands ፍርድ ቤት መቀመጫው ሄግ ኔዘርላንድ ውስጥ ነው። the court has 15 judges jointly chosen by General Assembly and the Security Council ፍርድ ቤቱ 15 ዳኞች ሲኖሩት የተመረጡት በጠቅላላ ጉባኤውና በደህንነት ምክር ቤቱ ነው ማለት ነው። It's mainly concerned with legal issue በስፋት የሚመለከተው በህግ ጉዳይ ላይ ነው። Its official languages are English and French ህጋዊ የስራ ቋንቋቸውም ደግሞ ፍሬንች እና እንግሊሽ ናቸው ማለት ነው። በአምስተኛ ደረጃ የምንመለከተው የኢኮኖሚ እና ማህበራዊ ምክር ቤት ወይም ኢኮኖሚክ ኤንድ ሶሻል ካውንስል የምንለው ነው። It is set up to handle international, social, economic and cultural, educational and health ኢሹን የተቋቋመው ዓለም አቀፍ የማህበረሰብ ኢኮኖሚያዊ፣ ባህላዊ፣ ትምህርታዊ እንዲሁም ጤናን ለመቆጣጠር ነው ማለት ነው። It is assisted by various commissions which lead with a specific issue, namely trade, drug, population, humanitarian and the status of women. It consists of various agencies በውስጡ በተለያዩ ነገሮችን ይይዛል። ልክ እንደ አማካሪ ወኪልና ድርጅቶች ተብሎ የሚታሰቡ ለምሳሌ ILO ኢንተርናሽናል ላቦር ኦርጋናይዜሽን፣ IMF ኢንተርናሽናል ሞኔታሪ ፈንድ፣ ዩኔስኮ፣ UNHCR፣ ወርልድ ሄልዝ ኦርጋናይዜሽን WHO፣ FAO FAO ፉድ ኤንድ አግሪካልቸር ኦርጋናይዜሽን፣ ዩኒሴፍ፣ ዩናይትድ ኔሽንስ፣ ኢንተርናሽናል ቻይልድ ኢመርጀንሲ ፈንዲንግ ኤንድ ወርልድ ባንክ እነዚህን በውስጡ ይይዛል። ማን ኢኮኖሚክ ኤንድ ሶሻል ካውንስል። በስድስተኛነት ደረጃ የተቀመጠው ትረስትሺፕ ካውንስል ወይም ደግሞ የባላደራነት ምክር ቤት ሲሆን it is responsible to supervise the administration of trust territory which called the mandate territories after World War the First. The function of this council came to an end when gradually the trust territories achieved their independence. የታመኑ ድንበሮችን መቆጣጠር በአንደኛ ዓለም ጦርነት በኋላ ያሉ ድንበሮችን መቆጣጠር ነበረ። ስራውን ወደ መጨረስ የመጣው ግን ይሄ ምክር ቤት ድንበሮችን በስነ ስርዓት ከመጠበቁና ሀገራቶቹ ኢንዲፔንደንት መሆናቸው ሲታወቅ ይሄ ስራውን ወደ ማቆም ወደ መጨረስ ተጠጋ ማለት ነው። ይሄን ሁሉ ካለን እንግዲህ የተባበሩት መንግስታት ድርጅት ወይም ዩናይትድ ኔሽንስ ኦርጋናይዜሽን የተለያዩ ስኬቶችን ወይም ሰክሰስስ ነበሩት ማለት ነው። ይሄም ደግሞ መጀመሪያ ስቶፕ ሲቪል ዋር ኢን ግሪክ ኤንድ ኮሪያ በግሪስ እና በኮሪያ መካከል የሲቪል ዋር ወይም ደግሞ የእርስ በርስ ጦርነትን አስቆሟል። ሜዲት the Suez Canal
crisis between Britain, France, Egypt and Israel በብራዚል በፍራንስ በኢጅፕት እና በእስራኤል መካከል የተነሳውን የሱዌዝ ካናል ክራይሲስ አስታርቋል ወይም ሸምግሏል። arbitrate the Arab-Israel conflicts በአረብና እስራኤል ኮንፍሊክት ሸምግሏል። halted religion bloodshed among India and Pakistan ሃይማኖታዊ ደም መፋሰስን በህንድና በፓኪስታን አግዷል ለማስቆማል። halted ማለት ማስቆም ማለት ነው። adopt the Declaration of Human Rights in 1948 በ1948 የሰብአዊ መብትን አጽድቋል። approve the Genocide Convention to protect any ethnic groups from extinction in 1948 በ1948 የሰው ዘርን ጭፍጨፋ እንዲቆምና በዘርና በቡድን ሰዎች እንዳይጠፉ አጽድቋል ማለት ነው። የተባበሩት መንግስታት እንደዚህ አይነት ስኬቶች እንዳሉት ሁሉ ደግሞ በውስጡ የተለያዩ ክፍተቶችም ነበሩበት። የመጀመሪያው inability to establish international armed force ዓለም አቀፍ የታጠቀ ኃይል መመስረት አለመቻሉ። the emergence of different blocs with UN example Soviet blocs, Afro-Asiatic blocs, American blocs ናቸው። ይሄ ማለት የኮሚኒስት እና የካፒታሊስት አይዲዮሎጂ ከመምጣቱ የተነሳ የተለያዩ ብሎክስ መተውበታል። እንዲሁም ደግሞ the veto power enjoyed by some members affect the principle veto power ያለ ድምጽን በድምጽ የመሻር ያለ መስማማት የማገድ ድምጽን በጥቂት የዩናይትድ ኔሽንስ ሜምበርስ ብቻ በመጠቀሙ መርሁን አጉድሏል ማለት ነው። ስለዚህ ወደ ቀጣዩ ሀሳብ ስንገባ 6.2 ፖስት ወርልድ ዋር the second global development የፎርሜሽን ኦፍ ዩኤንኦ ነበረ። አሁን ደግሞ እንዴት የተለያዩ ዲቨሎፕመንቶች እንደመጡ እናያለን። የመጀመሪያው ኮልድ ዋር ነው። ኮልድ ዋር ማለት የቀዝቃዛው ጦርነት እንለዋለን። ይሄ it's not a war or it's not a peace ይሄ ማለት ጦርነትም አይደለም ሰላምም አይደለም። ነገር ግን it was a blunt propaganda and destructive economic measures ፕሮፓጋንዳው በጉል የታየበት ወቅትና ብዙ ኢኮኖሚ ውድቀቶች የሆኑበት ነበረ። ስለዚህ እነዚህን በሁለት ከፍለን ማየት እንችላለን። ቅድም ዩናይትድ ኔሽንስ ከሊሚቴሽኖቹ መካከል የተለያዩ ብሎክስ በመምጣታቸው ነው ብለን ነበር። ስለዚህ ሁለቱም ብሎክስ ስናይ ዌስተርን ብሎክስ እና ኢስተርን ብሎክስ ተብለው ይከፈላሉ። ዌስተርን ብሎክ የምንለው በአሜሪካ እና በግሬት ብሪቴን ይመራ ነበር led by US and Great Britain እንዲሁም ደግሞ followed capitalist form of economic ideology የሚከተሉትም ደግሞ የካፒታሊስት የኢኮኖሚ ፖለቲካ ዘይቤ ነበረ። መንግስታቸው ደግሞ the government declares a democratic government መንግስታቸው ዲሞክራሲያዊ ነው። ኢስተርን ብሎክስ ምንላቸው ደግሞ ምስራቃዊ ብሎክስ led by Russia favored communist and communist form of government ያ ማለት በራሽያ የሚመሩና የኮሚኒስትን ፌቨር ማለት የሚደግፉ ኮሚኒስትን ይደግፋሉ። እንዲሁም ደግሞ መንግስታቸው የኮሚኒስትን አመራር ነው የሚመሩት ማለት ነው። By fearing the US influence in the Western Europe, Russia encouraged the establishment of communists in the Eastern Europe. ስለዚህም ራሽያ የአሜሪካን በዌስተርን ዩሮፕ ያላትን ተጽዕኖ በመፍራት በኢስተርን ዩሮፕ የኮሚኒስትን አስተሳሰብ መሰረተች ማለት ነው። ስለዚህ ራሽያ ኢስተርንን በአጠቃላይ ይዛለች፣ የአሜሪካ ደግሞ ዌስተርን ብሎክን ይዛለች። ነገር ግን አሜሪካ ዩሮፕን ለሁለት አስከፈሉት። ኦልሞስት አሜሪካ ዌስተርን ዩሮፕን ስትቆጣጠር፣ ራሽያ ደግሞ የካፒታሊስት ሙቭመንት ዌስተርን ዩሮፕ ላይ እንደበዛ ስታይ ወደ ኢስተርን ዩሮፕ በመሄድ የኮሚኒስት አስተሳሰብን መመስረት ጀመረች ማለት ነው። so the Russian satellites were ራሽያን የሚደግፉ ወይም ደግሞ ተከታይ ሀገሮች ጭፍሮች የምንላቸው አልባኒያ፣ ቡልጋሪያ፣ ስሎቫኪያ፣ ሩማኒያ፣ ፖላንድ፣ ኢስተርን ጀርመኒ እና ሃንጋሪ የምንላቸው ራሽያን ይደግፉ ነበረ። The communists were also active in Middle East, Latin America, Greece, Southeast Asia, Africa, China እነዚህ በኮሚኒስት ሙቭመንት በጣም አክቲቮች ነበሩ እነዚህ ሀገራቶች። ስለዚህ የቀጣይ ደግሞ the western reaction ምዕራባውያን አጸፋዊ መልስ ነው መለሱ። አሜሪካ ዌስተርን ዩሮፕን ስትይዝ ራሽያ በብስጭት የኢስተርን ዩሮፕን በኮሚኒስት አስተሳሰብ
ጭፍሮችን በማድረግ ስትነሳ ምዕራባውያን ደግሞ አጸፋዊ መልስን መመለስ ፈልገዋል ማለት ነው። In order to stop the expansions of communist Soviet Union the Western Bloc under USA took three forms. So የኮሚኒስት መስፋፋትን ለማስቆም ዌስተርን ብሎክ የምንላቸው በአሜሪካ አማካኝነት 3 መንገዶችን ተጠቀሙ። ይሄም የራሽያን አቅም ለማዳከም እና የኮሚኒስትን መስፋፋት ለማስቆም የተደረገ ሀሳብ ነው ማለት ነው። የመጀመሪያው the policy of containment ይባላል። the policy of containment ይባላል። the policy of containment ይባላል። በ1947 the American president Harry Truman called for an end to the communist expansion። ስለዚህ ምንድነው የተደረገው? በ1947 የዩናይትድ ፕሬዝዳንት ዩኤስ ፕሬዝዳንት ሄሪ ትሩመን የኮሚኒስት መስፋፋትን እንዲቆም ጥሪ ያደረገላቸው። He announced that America would be given economic aid supporting peoples trying to keep their political freedom. እርሱም አሜሪካ ኢኮኖሚ እርዳታ እንደምትሰጥና ህዝቦችን በመርዳት የፖለቲካዊ ነጻነትን እንደምትሰጥም ነበር የተናገረው። እነዚህንም ተቀብለው የገቡት ግሪክና ቱርክ ነበሩ። ይሄም አስተሳሰብ የትሩማን ዶክትሪንስ ይባላል። and ምን እንላለን? this came to be called the Truman's doctrine ማለት። so NATO NATO ማለት Northern Atlantic Treaty Organization ይባላል። it is formed on April 4 1949 በ1940 ዓመተ ምህረት በአሜሪካም አነሳሽነት በ1949 ኤፕሪል 14 ላይ ተቋቋመ ማለት ነው። ይሄ ከተቋቋመ በኋላ ኦሪጂናል ሀገርስ ምንላቸው ወይም ደግሞ መስራች ሀገራቶች ሜምበርስ ኦፍ ኔቶ ምንላቸው ቤልጅየም፣ ካናዳ፣ ፍራንስ፣ አይስላንድ፣ ኢታሊ፣ ሉክሰምበርግ፣ ኖርዌይ፣ ዩኤስኤ and ዩኬ ዋና ኦሪጂናል ወይም መስራች የመጀመሪያ ቀዳሚ የሆኑ የኔቶ አባል ሀገሮች ናቸው። ኔቶ ሄድኳርተሩ የነበረው ፓሪስ ላይ ሲሆን ከዛም በመቀጠል ግን ብራሰልስ ላይ እንደገና ሄድኳርተሩን አድርጓል ማለት ነው። ግሪክ እና ተርኪ ጆይን ያደረጉት ኔቶ በ1952 ነበረ። የዌስተርን ጀርመኒ ግን በ1955 ነው ጆይን ያደረገችው። ኔቶ እንዳለ ሁሉ ሴቶ እና ሜቶ የሚባሉም ደግሞ አሉ። ሴቶ ማለት ሳውዝ ኢስተርን አትላንቲክ ትሪቲ ኦርጋናይዜሽን ሲሆን ሜቶ ደግሞ ሚድል ኢስት ትሪቲ ኦርጋናይዜሽን የምንለው ነው። were also military alignment sponsored by westerners። ይሄም ደግሞ የሆነው የጦር አሰላለፋቸውን በዌስተርን የሚረዳ ነው። ሴቶም ሜቶም የጦር አሰላለፋቸው የሚደገፈው በዌስተርን ነበረ። የሴቶ አባላት የምንላቸው ኒውዚላንድ፣ ፓኪስታን፣ ፍራንስ፣ ፊሊፒንስ፣ ታይላንድ፣ ኢንግላንድ እና ዩኤስኤ ናቸው። ሜቶ ደግሞ it was organized by England and financed by USA። በኢንግላንድ ኦርጋናይዝድ ወይም የተደራጀ ነበረ። ገንዘብ ግን የተረዳው በአሜሪካ ነበረ ማለት ነው። የእሱም አባል ሀገራቶች ተርኪ፣ ኢንግላንድ፣ ፓኪስታን እና አይራን ነበሩ። የመጀመሪያው የነበራቸው ራሽያ ኤክስፓንድ እንዳታደርግ ወይም ደግሞ የኮሚኒስት አስተሳሰቧን በዓለም ደረጃ እንዳታዳርስ ከተደረጉት ከሶስቱ አስተሳሰቦች መካከል የመጀመሪያ የፖሊሲ ኦፍ ኮንቴንመንት ነበር። ሁለተኛው ደግሞ ስትሬንግዚንግ ዩሮፒያን ኢኮኖሚክ ዲፌንስ የአውሮፓውያን ኢኮኖሚክ ኃይል ማጠንከር ከፍተኛ የሆነ ጥቅም እንደሚያመጣ አስቧል። ስለዚህ the US Secretary of State George Marshall announced Marshall Plan in June 5 1947 የአሜሪካ የግዛቷ ጸሐፊ የነበረው ጆርጅ ማርሻል በ1947 ጁን 5 ላይ ማርሻል ፕላንን አወጀ። by this plan USA launched program of rebuilding European economic ruin in war። በዚህም ፕላን ዩኤስኤ በጦርነቱ ወቅት የሚወደቁ አውሮፓውያን ሀገራቶችን ኢኮኖሚያቸው እንደገና ለማደስ ትልቅ ፕላን ነበር ማለት ነው።
As a result, the Western European countries which were willing to accept this aid form OEEC Organizations of European Economic Cooperation። ስለዚህ ይሄንን ፕላን የሚቀበሉና የሚስማሙ የዌስተርን ዩሮፒያን ሀገሮች በጋራ OEECን መሰረቱ ወይም Organizations of European Economic Cooperation ማለት ነው። In April 1948, US donated $5.3 million, later increased to $13 million in 1952. በመቀጠልም በ1948 አፕሪል ላይ አሜሪካ 5.3 ሚሊዮን ዶላር ከለገሰች በኋላ በ1952 ደግሞ ጨምራ በ13 ሚሊዮን ዶላርን ለግሳለች ወይም ሰጣ ነበር ማለት ነው። On the other hand, Stalin announced that no Russian satellites would receive this aid. ነገር ግን በመቀጠል ስታሊን የራሽያን ጭፍሮች ይህንን እርዳታ እንደማይደረግላቸው አወጀ ማለት ነው። ኦኬ 6.3 ስንገባ the Chinese Revolution ቅርታ ቀጣዩ ሲ ነው። ሲ strengthening non-European economic defense. So strengthening non-European economic defense ማለት አውሮፓውያን ያልሆኑ ሀገራትን በኢኮኖሚ ማጠናከር ነበረ። መጀመሪያው የመያዣ ፖሊሲ መጠቀም፣ ከዛ አውሮፓውያን ኢኮኖሚ ማጠንከር፣ ሶስተኛ ደግሞ አውሮፓውያን ያልሆኑትን ማጠንከር ነበረ። አውሮፓውያን ያልሆኑ ሀገራትን ለማጠንከር ደግሞ ሀሳባቸው USA and its allies started a large-scale program of economic aid to the backward area of the world. Billions of dollars and pounds were donated to the Southeast Asia and Africa. ሀሳባቸውና ፕሮግራማቸውን በማስፋት በሳውዝ ኢስት አፍሪካ እና ኤዥያ እና አፍሪካ ላይ ቢሊዮን ዶላር ወይም ፓውንድ አውጥተው ነበር የሰጧቸው ማለት ነው። The Chinese Revolution. China is the largest country of the world. ቻይና በዓለም ትልቁ ሀገር ናት። It has ruled by several dynasties. በተለያዩ ስርወ መንግስትም ደግሞ የተመራች ሀገር ነበረች። From 1644 up to 1911 Manchu dynasty ወይም Qing dynasty ruled China. ከ1944 እስከ 1911 ድረስ የማንቹ ስርወ መንግስት ወይም የቺንግ ዳይናስቲ ቻይናን መርቷት ነበረ። The Chinese officials were corrupted and oppressive. የቻይና መሪዎች ደግሞ በጣም በሙስና የተዘፈቁና ጨካኞችም ነበሩ። The ineffective administration of Manchu dynasty led to the emergence of nationalist party called Kuomintang KMT under the leader of Sun Yat-sen in 1912. ከዚህ የቻይና መሪዎች በሙስና የተዘፈቁ በጣም ችግር ያለባቸው ስለነበሩ ይህን መልካም ያልሆነ አስተዳደር ህዝቡን በጣም ስለጠላው ናሽናሊስት ፓርቲ እንዲመሰረት ሆነና የዚህም ደግሞ ኩሚንታንግ ተብሎ ተሰየመ። መሪውም ደግሞ ሰን ያትሰን በ1912 ነበር የተጀመረው። ስለዚህ ይሄ ኩሚንታንግ KMT 3 ፕሪንሲፕሎች ወይም 3 ፕሪንሲፕልስ ነበሩት። የመጀመሪያው ናሽናሊዝም፣ ዲሞክራሲ፣ ፒፕልስ ላይቭሊሁድ ይባላል። ናሽናሊዝም የምንለው ከውጭ ሀገር ተጽዕኖ ነፃነት ማውጣት ነው። ፍሪደም ፍሮም ፎሬን ኢንፍሉዌንስ ነው። ዲሞክራሲ ደግሞ ፒፕል ሹድ ሃቭ ሴይንግ ዘ ገቨርንመንት ሰዎቹን መንግስትን የሚመሩት ሰዎቹ ነበሩ። መንግስት ህዝብ ነው ተብሎ ነበር የሚታሰበው። ፒፕልስ ላይቭሊሁድ ደግሞ ሰዎች መሬትንም ጤናንም በእኩል ማግኘት ኃላፊነትንም ድርሻ እንዳላቸው ይህ ፕሪንሲፕል ነው፣ ህግ ነበረ ማለት ነው። The last Manchu Imperial Puyi overthrew by KMT. የመጨረሻ የማንቹ መሪ አጼ ፑይ በኬምቲ ተገረሰሰ። On his days in 1921 Chinese Communist Party established under Mao Zedong. ይህም ደግሞ በ1921 የቻይኒስ ኮሚኒስት ፓርቲ በማኦ ቴስቶኒ አማካኝነት ተቋቋመ።
On his days in 1925, Sun Yat, son of KMT, replaced by Chiang Kai-shek. በ1925 ሰን የትሰን ሲሞት በቻንግ ካይሼክ ተተካ። ኦኬ in 1927 replaced by Chiang Kai-shek. The communist Mao Tse-tung, Mao Zedong and KMT clashed each other from 1920 early 1930. ከዛም በኋላ ደግሞ እሱ ከሞተ በኋላ በ1920 እስከ 1930 ድረስ የኮሚኒስት ፓርቲ ማኦ ቴሴ-ቱንግ እና KMT የእርስ በርስ ጦርነትን አደረጉ ማለት ነው። በ1927 ደግሞ the KMT troops conduct Shanghai massacre. በ1927 KMT ወታደሮችን ሻንጋይ ጭፍጨፋ አደረጉ። In 1928 Chiang Kai-shek of KMT proclaimed himself the sole ruler of China. በ1928 ቻንግ ካይሼክ የቻይና መሪ እንደሆነ ለራሱም ለህዝቡም ተናገረ ማለት ነው። The problems of facing KMT አሁን እንግዲህ እንደምንመለከተው ሁለት ነገሮችን አይተናል ቻይና ላይ። የመጀመሪያው ናሽናሊቲ ፓርቲ የሚባለው KMT የሚባለው ነው። ሁለተኛው ደግሞ በማኦ የተመሰረተው ደግሞ በቻንግ የተመሰረተው ደግሞ የኮሚኒስት ፓርቲ በማኦ የተመሰረተ የኮሚኒስት ፓርቲ ነው። ሁለት ናቸው። ናሽናል ፓርቲ በKMT የሚባለው የኮሚኒስት ፓርቲ ደግሞ በማኦ የተመሰረቱት ናቸው። ስለዚህ ሁለቱ እርስ በርስ እየተጋጩ ነው ማለት ነው። ስለዚህ ምንድነው ችግራቸው የKMT እና የKMT የተጋፈጠው ችግር ምንድነው ብለን ስንመለከተው የመጀመሪያው ዋር ሎርድስ ናቸው። ዋር ሎርድስ not willing to be controlled by KMT የጦር አለቆች በKMT ለመመራት ፈቃደኛ አልሆኑም። ሁለተኛ ፖቨርቲ ነው። flood, bad harvest and starvation increased. ጎርፍ የሚዘሩት መልካም ሆኖ አለማግኘትና ረሃብ በጣም እየጨመረ መጣ። በመጨረሻም ደግሞ ጃፓኒስ አታክ ወይም ደግሞ የጃፓን ለማጥቃት እነሱ ጋር መጣሽ ማለት ነው። ስለዚህ በስፋት የምንመለከተው የጃፓኒስ አታክ ነው። እንዴት ነበር ጃፓኒ ለማጥቃት የመጣችው? In 1931 Japan invaded the industrialization zone of China, Manchuria. So በ1931 ጃፓን የቻይና ኢንዱስትሪ ዞን የሆነችውን የማንቹሪያን ከበበች። በ1937 Japan captured the Chinese capital Peking, but the nationalist KMT do nothing. በ1937 ጃፓን የቻይናን ዋና ከተማ ፔኪንግን ያዘች። ነገር ግን ናሽናሊስት የተባሉት KMTዎች ምንም ነገር ለማድረግ አላደረጉም። ሲኖ ጃፓኒስ ዋር ቶክስ ፕሌስ በ1937 እስከ 1945 የሲኒዮ ጃፓን ዋር ተካሄደ። Both nationalists and communists attempted to resist Japanese invasion, but they could not trust each other. ሁለቱም ናሽናሊስት ኤንድ ኮሚኒስት ጃፓንን ለማስቆም ቢሞክሩም እርስ በርሳቸው ሊተማመኑ አልፈለጉም ወይም አልቻሉም። They found it difficult to liberate Chinese territory. ስለዚህ የቻይናን ድንበር ነፃ ለማውጣት በጣም ከባድ ነው ነበር ያደረጉት። Finally, Japan was defeated by Allied powers in 1945 and withdrew from China. በመጨረሻ በ1945 ጃፓን በአላይድ ፓወርስ በመነላቸው ተሸነፉና ከቻይና ወጣች ማለት ነው ጃፓን። However, civil war broke out between KMT and CCP. ነገር ግን በውስጥ ጦርነት ሲቪል ዋር በመነለው እንደገና በKMT እና በCCP የተነሳ እንደገና ጦርነት ተነሳ ማለት ነው። In 1949, KMT Chiang Kai-shek defeated by CCP and Chiang fled to Taiwan, Formosa, where he established nationalist government with their help of USA. በ1949 KMT በCCP ተሸነፈ ወይም ቻንግ ካይሼክ በCCP ተሸነፈ። ቻንግ ካይሼክ ወደ ታይዋን ከሸሸ በኋላ በአሜሪካ እርዳታ እንደገና ናሽናሊስት ፓርቲ እንደገና እንዲመሰረት ሆነ ማለት ነው። Mao announced the creation of People's Republic in China, Beijing.
ስለዚህ ማኦ ደግሞ የሚባለው ቅድም የተነጋገርነው ማኦ ኮሚኒስት ምንላቸው ማኦ ፒፕል ሪፐብሊክ መሰረቱን ቤጂንግ ውስጥ አወጀ። ሶ the reform of ማኦ ዜዶንግ የማኦ ማሻሻያዎች ምንድን ናቸው? የመጀመሪያው distribution of land of peasants መሬቱን ለጭሰኛ ማሰራጨት፣ control of industry and business enterprises by state በግዛቱ ኢኮኖሚክ ኢንዱስትሪ መቆጣጠር፣ agriculture producers cooperative were established ግብርና በተቀናጀ ሁኔታ እንዲሰራ ሰዎችና አምራቾችን ማዘጋጀት፣ campaign were made against corruption በሙስና ላይ ትልቅ ዘመቻን ማድረግ፣ ማዮ creativity applied Marxist and Leninist theory በማርክሲዝም and Leninist theory የሚባለውን መሰረተ። the competition for communist world led embittered between Russia and China በራሽያ እና በቻይና የኮሚኒስት ወርልድ ላይ ከፍተኛ የሆነ ምን ተፈጠረ ማለት ነው? መጣላቱን ጠብን ተመሰረተባቸው ማለት ነው በራሽያ እና በቻይና ላይ። So Mao died in 1976. However, China emerged as a world power and replaced Taiwan as a permanent member Security Council of UNO in 1971. ማኦ በ1976 ሞተ። ቻይና የዓለም ኃይለኛ ሀገር ሆነች። እናም ታይዋን የዩኤን ቋሚ አባል በመሆን ቻይናን ተካች ማለት ነው።